ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት እንደጠየቃችሁኝ በስልካችን እንዴት ነው ላይቭ መክፈት ምን ይችላል የሚለውን አሳያችኋለሁ። ምንም ሰብስክራይብ ሳይኖረን ማለት ነው። በሌላኛው ቻናሌ 0 ሰብስክራይብ ያለኝ ቻናል አለ። እሱ ላይ ገብቼ ላይቭ እንዴት እንደሚገባ አሳያችኋለሁ ማለት ነው። ሙሉ ስቴፑን ከዛ በተጨማሪ ይሄን ቻናል ላይክ እንዲሁም ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ደግሞ ቪዲዮን ይጀምሩት። በተጨማሪም ደግሞ ይሄን ቪዲዮ ላይክ በማድረግ ይጀምሩ። እሺ ላይቭ ልንገባ ነው አሁን በስልካችን ማለት ነው። ከዚህ በፊት በኮምፒውተር አሳይቻለሁ። ካላያችሁ ከታች ዲስክሪፕሽን ላይ ሊንክ አለ። እሺ ምን እንደው እናደርገው ቀጥታ ክሮም የተባለ አፕሊኬሽን ላይ እንሄዳለን። ክሮም የተባለ አፕሊኬሽን ይሄውና ክሮም ወይም ደግሞ ማንኛውም ኢንተርኔት ሰርች የምታደርጉበት ብራውዘር ካለ በሱ መጠቀም ትችላላችሁ። ይሄውኔ ክሮም ላይ ገባው ክሮም ላይ የሚለው ላይ ገባለሁ። ከዛ እዚ ሰርች በተኑ ላይ ትሄዱና ስትሪም ያርድ ብላችሁ ጻፉ። ስትሪም ይሄው ስትሪም ያርድ ብላችሁ ትጽፋላችሁ ከላይ ማለት ነው። ከዛ እዚ ጋር ላጥፋው ነው ከናንተ ኩልሁን ላጥፋው እንደዚህ ነው። አሁን ኩልሁን አሁን ብዙ ጊዜ እኔ ወደ ዴስክቶፕ ሳይት ቀይሩ ወደ ኮምፒውተር ይቀየርላችኋል ብዬ ነግራችኋለሁ። ወደ ኮምፒውተር የሚቀይረው ይሄው እዚ ጋር ነው። ሶስቱ አንዶት ነክታችሁ እቺ ዴስክቶፕ ሳይት ምትሏን ክሊክ አድርጓት ወደ ዴስክቶፕ ሳይት እንዲቀየርላችሁ። እኔ አሁን በኖርማሉ አሳያችኋለሁ። እሺ ይሄውና ስትሪም ያርድ ላይቭ ስትሪም ይለውን ይሄንን ክሊክ አድርጉ። የመጀመሪያ ዌብሳይት ነው። በጣም አሪፍ ሳይት ነው። ከዛ ይሄውና እንደምትመለከቱት ይሄን ይመስላል። አዲስ ስትከፍቱ እንደዚህ ነው የሚያመጣላችሁ። ከዛ ኢሜል አድሬስ ይላል። እኔ አዲስ ኢሜል ልክተት 0 ሰብስክራይበር ያለውን ማለት ነው። ስለዚህ እሱን ላስገባ ይሁንና አስገባው። ከዛ ጌት ስታርት ድለዋለሁ። ቀጥታ በመሃል ተወጡና 6 ዲጂት ኮድ በዚህ ኢሜል ይላክላችኋል። ስለዚህ ወደ ጂሜል አካውንታችሁ ትሄዳላችሁ። ጂሜል እኔ የቱ ጋር ነው ያለኝ? ወደ ጂሜል ይሁንና ጂሜል ቀጥታ ኮድ ይላክላችኋል በሱ የውና ኮምፒውተር ላይ ገብቷል። እኔ አካውንት ለቀይር እሺ አካውንት ቀየርኩ። የውና እንደምትመለከቱ ከላይ ኮድ ተልኮልኛል። እቺኛውን ኮድ እዛ ላይ ወስደን ፔስት ስለምናረግ እንወስዳለን ማለት ነው። ወይም በወረቀት ጻፉት። ያው እኔ ኮፒ አርጊዋለሁ ላይ ጽሁፉ ላይ ጫን በማድረግ ኮፒ ልዋለሁ ማለት ነው። ከዛ ከዚህ ተወጡና በመሃል ወደ ቀድሙ ብራውዘር ተመለሳላችሁ። ከዛ እዚህ ጋር ከመጣችሁ በኋላ ጫና አርጋችሁ በመያዝ ፔስት አድርጉት። ከዛ ሎጊን ሚል በተን አለ እሱን ክሊክ ታደርጉታላችሁ። አሁን ኦኬ አሁን ዌልካም ቱ ስትሪም ያርድ ይላል። ከዛ ኦኬ እንለዋለን። አሁን ስትሪም ያርድ አካውንቱን ከፍተናል ማለት ኮኔክት አድርገናል። ከዛ እንዲያመጣልናል አሁን ለመግባት የፈለግነው ምን ላይ ነው? ፌስቡክ ፔጅ ነው? ግሩፕ ነው ወይስ ሊንክደን የሚባል ሶሻል ሚዲያ ለሱ ላይ ነው? እኛ የፈለግነው ለዩቲዩብ ቻናላችን ነው። ይሄውና እዚህ ጋር ይሄንን ክሊክ አድርጉት። ዩቲዩብ ቻናል የሚለው ማለት ነው። ለዩቲዩብ ቻናል ነው የፈለግነው። እሱን ክሊክ እናደርጋለን። እንደምትመለከቱት ኢሜላችሁን ያስመረጣችኋል። እኔ አንዱን እመርጣለሁ። አሁን ኢሜል እየተላከላችሁ ማለት ነው። በሱ ነው መግባት የፈለኩት። ከዛ ይሄው ክሊክ አደርጋለሁ። ኢሜል ይመረጥኩ። ቀጥታ ፍቃድ መጠየቅ ስላለበት ነው ላይቭ ስትሪም ስትገቡ ማለት ነው። ምክንያቱም ወደ ቻናላችሁ ነው ቀጥታ የሚገባው ሴኪዩርድ መሆን ስላለበት ነው። ይሄው አሁን ያስመረጣችኋል። ይሄንን ክሊክ በሉት። ቀጥታ በዚህ ኢሜል የተከፈተ ዩቲዩብ ቻናል ካለ አይቶ ይገባል ማለት ነው። እንደምትመለከቱት አንድ ቻናል አለ። ስለዚህ ወደዚህ ቻናል ስትሪም ልጀምር ነው። አክሰስ ላርጎ ይላል አሎ። ፍቃድ እንሰጠዋለን። አሎ የሚለውን በተን ክሊክ አድርጉት። ቀጥታ አሁን ዴስቲኔሽናችንን መርጠናል። ላይቭ ስትሪም እንገባበትን ኢሜል ማለት ነው። ከዛ ክሬት ብሮድካስት የሚለውን ክሊክ ታደርጉታላችሁ። ይኸውና ይሄኛው ክሬት ብሮድካስት። ከዛ ቻናሉን ትመርጣላችሁ። ይኸውና ቅድም ያስገባ ነው ኤም የሚል አለ መዝሙር ዶት ኮም ሚል ማለት ነው። ከዛ ታይትል ትሰጡታላችሁ። እሺ ታይትል ምን ልበል? ስትሪም ያርድ ልበለው። ስትሪም ያርድ ይሄውና ስትሪም ያርድ ብዬ ገባው። ከዛ እዚህ ጋር የምትፈልጉት ሶሻል ሚዲያ ምናምን ሊንክ ትጽፋላችሁ።
ከዛ ዚጋ እኔ አሁን አሊስትድ ላርገው ለሰው መታየት ስለሌለበት ነው። እናንተ ፐብሊክ ነው የምታረጉት እዚች ላይ ለሰው ሁሉ እንዲታይ መግባት ስትፈልጉ ማለት ነው። ፐብሊክ አድርጉት። ከዛ ስኬጁል የሚለውን ይሄንን ክሊክ አድርጉት። ከዛ ታምብኔል ታስገባላችሁ። ታምብኔል ማለት ቪዲዮአችሁ ፊት ለፊት ላይ ሰው አይቶ እንዲገባው ውበት ያለው ኢሜጅ ታስገባላችሁ። አፕሎድ ታምብኔል ኢሜጅ የሚለውን ክሊክ አድርጉት። ከዛ ኢሜጅ አስመር ታምብኔል ታስገባላችሁ። ታምብኔል ማለት ቪዲዮአችሁ ፊት ለፊት ላይ ሰው አይቶ እንዲገባው ውበት ያለው ኢሜጅ ታስገባላችሁ። አፕሎድ ታምብኔል ኢሜጅ የሚለውን ክሊክ አድርጉት። ከዛ ኢሜጅ አስመርጣችኋል ከዚህ ውስጥ ማለት ነው። እኔ አንዱን ልምረጥ ማለት ነው። አንዱን መርጣለሁ። እሺ አንድ ላስገባ ዝም ብዬ ይው አንድ አስገባው። ኮፒራይት ይልብኛል ግን ልክ አይደለም። እሺ ይኸውና አስገባው። ከዛ እንደምትፈልጉት መጠን እንዲ ክሮፕ ማድረግ ትችላላችሁ። በዩቲዩብ ስታንዳርድ ራሱ ክሮፕ አርጓል። ከዛ እዚህ ጋር አፕላይ የሚለውን ክሊክ አድርጉት። ከዛ ታምብኔል አስገባችሁ። ታምብኔል የምትመርጡት ራሳችሁ ያዘጋጃችሁት ፎቶ በፎቶሾፕ ወይም በስልካችሁ ቪዲዮ ኤዲት በመታደርጉበት ሴታፕ ክሊክ ያደረጋችሁት ነው። ስኬጁል ማስያዝ ከፈለጋችሁ እዚህ ጋር ሰዓቱን ታስተካክላላችሁ። ኦር ለጓደኞቻችሁ ማስተዋወቂያ እንዲደርስ ከፈለጋችሁ ማለት ነው። ይሄ ቪዲዮ ላይቭ ምገባው ማታ አንድ ሰዓት ነው ኦር ደግሞ ነገ ጠዋት ነው ብላችሁ ሰዓት ማስያዝ ትችላላችሁ ማለት ነው። እኔ ያው ኖርማል አሁን መጀመር ስለፈለኩ ክሬት ብሮድካስት የሚለውን ክሊክ አደርጋለሁ። ከዛ ወደ ስቱዲዮ ይመራናል ማለት ነው። በጣም አሎ ማይክ አክሰስ ማይክ ፍቃድ ስጥ እያለ ነው። ድምፅ ይሰማ ወይ? አሎ ፍቃድ ትሰጡታላችሁ። ትራይ አጌን። እሺ ምናልባት እኔ ስክሪን ሪከርድ እያረኩ ስለሆነ ነው። በጣም በጣም ስክሪን ሪከርድ ማድረግ አይቻልም መሰለኝ። አሎ ካንስል ልበለው። እሺ እዚህ ጋር ወደ ዴስክቶፕ ሳይት ልቀይረው። እዚህ ጋር እንዲህ ሲመጣልን አሎ እንላለን። አሎ በሉት። ከኮምፒውተራችሁ ፍቃድ እየጠየቀ ስለሆነ ነው። እንደምትመለከቱት ወደ ስቱዲዮ ገብቶልናል። ይሄን ይመስላል ማለት ነው። ከዛ እዚህ ጋር ሴቲንግ የሚለው ውስጥ ገቡና ካሜራ፣ የባክግራውንድ ካሜራ መጠቀም ከፈለጋችሁ ካሜራውን መቀየር ትችላላችሁ። ባክግራውንድ ካሜራ የሚለውን ሁለተኛ ላይ ያለውን ኦፕሽን ትነካላችሁ። በሁለተኛ በጀርባ ካሜራ እንደዚህ መቅረስ ትችላላችሁ። እኔ ፊት ለፊቱን ስለምጠቀም ፊት ለፊት ላድርገው። ሌላ አውዲዮ ምናምን ማይክ የምትጠቀሙ ከሆነ የአውዲዮ ማይክ ቦታ አስተካክሉት። ማይክ ምናልባት እኔ ማይክ ነው የምጠቀመው። እናንተ ማይክ ማትጠቀሙ ከሆነ ያው ዲፎልት ራሱ ያደርገዋል ማለት ነው። ከዛ ኤክስ ብለን እንወጣለን። ከዛ ስቱዲዮ ይሄን ይመስላል ማለት ነው። ከዛ ኢንተር የሚለውን ነገር አለ፣ እሱን ክሊክ አድርጉት። ከዛ እዚህ ጋር ስማችሁን ጻፉ። ስክሪኑ ላይ ዲስፕሌይ የሚሆን ቴክስት ትጽፋላችሁ። እንደምትመለከቱት ስክሪኑ ላይ እየጻፈ ነው። መዝሙር .com ነው እኔ ብዬ ጻፍኩት። እሱን ትጽፉትና ኢንተር የሚለውን ሜኑ ክሊክ ታደርጉታላችሁ። እንደምትመለከቱት አሁን ወደ ስቱዲዮ ገብተናል። ይሄን ይመስላል ስቱዲዮ ሴታፑ። አሁን ሙሉ ነገር የምትቆጣጠሩት እዚህ ፓርት ላይ ነው። ሙሉ ነገር የምትቆጣጠሩት እዚህ ላይ ነው። ከዛ እዚህ ላይ ከገባችሁ በኋላ ሙሉ ነገሩን ትቆጣጠራላችሁ ማለት ነው። ስክሪናችሁ እንዲታይ ከፈለጋችሁ፣ ካሜራችሁ እንዲታይ ከፈለጋችሁ እዚህ ጋር ካሜራውን ክሊክ ታደርጉታላችሁ ማለት ነው። አድ ትሉታላችሁ። እንዲሁም ሌላ ሰው ሲገባ እዚህ ጋር እንዲገባ ማድረግ ትችላላችሁ። እዚህ ጋር የምታዩት ኦፕሽኖች አሉ። እነሱን ኦፕሽኖች ክሊክ በማድረግ መጠቀም ትችላላችሁ ማለት ነው። ሌላ ስክሪናችሁን አይዶኖ እዚህ ላይ ሼር እንዴት እንደሚደረግ እዚህ ጋር። ለማንኛውም ወደ ዴስክቶፕ ሳይት መቀየር ትችላላችሁ። እላይ ያለችዋን ሶስት ዶት ነክታችሁ ማለት ነው። ሌላ በተጨማሪ ስክሪናችሁን ሮቴት በማድረግ ሙሉ ቪዲዮ መቅረጽ ትችላላችሁ። ስክሪናችሁን ሮቴት አድርጉት፣ የዩቲዩብ ስታንዳርድ ቪዲዮችሁ እንዲቀርጽ። ከታች ቅድም ስክሮል እንዳደረግኩት የስክሪናችሁ የስልካችሁን ሮቴሽን አብሩትና ሮቴት ማድረግ ትችላላችሁ። ሌላ በተጨማሪ ሙሉ ኮሜንት ምናምን እዚህ ጥግ ላይ ማንበብ ትችላላችሁ። ሌላ በተጨማሪ እዚህ ሴቲንግ የሚለውን ክሊክ በማድረግ ሙሉ ነገሩን እዚህ ጋር መቆጣጠር ትችላላችሁ። ካሜራውን እንዲሁም ጥራቱ መጨመር ከፈለጋችሁ እዚህ ጋር ክፍያ ይጠይቃል ተጨማሪ። እኛ ይበቃናል በ320 በጣም ከፍተኛ ጥራት አለው ካሜራችሁ አሪፍ ከሆነ ማለት ነው። ስለዚህ ኤክስ ብለን እንውጣና እዚህ ጋር በቃ እንደዚህ ነው መግባት የምትችሉት። ከዛ እዚህ ታች ላይ ወደ ታች ትመጣላችሁ። ታች ላይ የሚመጡ በተኖች አሉ። ስክሪን ሼር ማድረግ ከፈለጋችሁ ይህንን ክሊክ በማድረግ ስክሪን ምናልባት የስልካችሁን ስክሪን ሼር የሚያደርግ አይመስለኝም።
ይሄውና ከታች ስክሪን ሼር ሚል ነገር አለ እሱን ክሊክ እናደርጋለን። ተጨማሪ ክሮም ኤክስቴንሽን ሴታፕ ስልካችሁ ላይ መጫን አለባችሁ የስልካችሁን ስክሪን ሼር ለማድረግ። እዚህ ጋር ከታች ስክሪን ሼር ሚል ነገር አለ እሱን ክሊክ በማድረግ ተጨማሪ የክሮም ኤክስቴንሽን ሴታፕ ይጠይቃችኋል። እሱን አድ አድርጉት አድ ትሉታላችሁ። ከዛ ስክሪናችሁ እንደዛ ሼር ማድረግ ትችላላችሁ ማለት ነው። ይሄን ይመስላል። በተጨማሪም ከታች ተመጡና ሊንካችሁን ለሰው ሼር ለማድረግ ብትፈልጉ እዚህ ጋር ሊንክ ኮፒ አድርጉና መላክ ትችላላችሁ። ኮሜንት ላይ ፔስት በማድረግ ሊንክ ኮፒ በማድረግ ከብዙ ሰው ጋር ላይቭ ሚቲንግ ማውራት ትችላላችሁ በዚህ በዩቲዩብ ማለት ነው። እስከ 8 ሰው አድ ማድረግ ትችላላችሁ። ከዛ ይሄን ካረጋችሁ በኋላ ከላይ ጎ ምትል ነገር አለች ላይቭ ለመግባት እሱን ክሊክ በማድረግ ላይቭ መጀመር ትችላላችሁ ማለት ነው። እንዲሁም ስክሪናችሁ ላይ ተጨማሪ የሚታዩ ባነሮች ምናልባት እኔ ከዚህ በፊት እንዳደርግ ካያችሁ የሚታዩ ባነሮችን መስራት ከፈለጋችሁ እዚህ ጋር ጽፋችሁ ባነር ስማችሁን አድ ማድረግ ትችላላችሁ። ከዛ እዚህ ጋር ሾው ሚለውን ክሊክ ስታደርጉት እዚህ ጋር ይሁን እንደምትመለከቱት በእንደዚህ አይነት መልኩ ይታያል ማለት ነው። ከዛ እዚህ ጋር ይሄኛውን ክሊክ በማድረግ ደግሞ ከለር ሼፑን ምና መቀያየር ትችላላችሁ። የስክሪኑ ላይ የሚታየው ስላይድ ሼፑን መቀየር የምትፈልጉ ከሆነ እኔ ቀይ ስለሚመቸኝ የሆነ ቀላ ያለ ነገር አረኩ ሼፑን እዚህ ጋር ራውንድ አረኩት ማለት ነው። እሱን መጠቀም ትችላላችሁ ማለት ነው። ሌላ ኮሜንት ላይ በመሄድ የሚሰጣችሁን ኮሜንት እዛ ላይ ማየት ትችላላችሁ። እንደምትመለከቱት ራውንድ አለገ ከረሩን ቀይሮታል ማለት ነው። በተጨማሪ ያው ሰዓት ምናምን ችግር የለውም። አሁን ላይቭ መግባት ስትፈልጉ ጎ ላይቭ ሚለውን ክሊክ ታደርጉታል። ከዛ ከታች ትእዛዝ ይጠይቃል ላይቭ ለመግባት ዝግጁ ናችሁ ይላል። አው ጎ ላይቭ ሚለውን ክሊክ ታደርጉታላችሁ። አሁን ላይቭ ሚቲንጉ ይጀምራል ማለት ነው። ላይቭ ጀመረ። እንደምትመለከቱት ከላይ የቆጠረ ነው ታይም መቁጠር ጀምሯል። የሚሰጣችሁን ኮሜንት እዚህ ጋር ማየት ትችላላችሁ። እኔ አሁን አሊስት ስላደረኩ ነው ምክንያቱም ለማንም እንዳይታይ። እንዲሁም ሰው ሲገባ ያሳያችኋል። ከላይ የአይን መልከታለች እሷ ጋር የሰው መልከቱን ያሳያል ማለት ነው።